ዋው ዋው ዋው! ዛሬ ደግሞ በሚገርም ርዕስ ተገናኝተናል። ሳይኮሎጂን ዩኒት ዋንን ለመጀመሪያ ጊዜ ገረፍ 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 አድርጌ ዛሬ አይላችኋለሁ። ተከታተሉኝ። ዩኒቱንም ዩኒስትሪ እስከ መጨረሻው ዩኒት ድረስም ቪዲዮ እያዘጋጀሁላችሁ ስለሆነ በማየት አትርሱ። ሌሎች ቪዲዮዎችንም ግሎባል ትሬንድንም ሁሉችንም የፍሬሽማን ኮርሶች እያዘጋጀሁ ነው እዚህ ቻናል ላይ ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ። ላይክ መደረግም ያው እንዳይረሳ ቻናሉ ስም ጠይቃችኋለሁ። አሁን ወደ ትምህርቱ እንለፍ። አሁን መጀመሪያ ቻፕተር 1 ነው የምናየው። ቻፕተር 1 መግቢያው ላይ ምን ምን ነገሮች አሉ የሚሉትን እስኪን እንግዲህ መጀመሪያው ስንጀምር ሳይኮሎጂ ማለት ምንድነው ሚል ነገር አለ ኮንሴፕቱ ማለት ነው። ቻፕተር 1 ላይ ኢሴንስ ኦፍ ሳይኮሎጂ ይላል። ሳይኮሎጂ ኢሴንስ ምንድነው? ምን አይነት ኢሴንሻል ፖይንት ወይም ምን አይነት ነገር ነው ሚዳስስ ለሚለውን እና ያለን ማለት ነው። ከቡራን ቻናል ቤተሰቦች ሌላ ዲፊኒሽን ኦፍ ሳይኮሎጂ እና ሪሌትድ ኮንሴፕቶች እና ያለን ጎሎችን እና ያለን ጎል ማለት እንግዲህ አለመው ነው። ሂስቶሪካል ባክግራውንድ እንዴት ነው የመጣው የሚለው እና ያለን ኤርሊ እና ሞደርን ስኩል የሚባሉ ሁለት አይነት ስኩሎች ማሉ እነሱንም እና ያለን ስኩል ኦፍ ታውት ማለት እንግዲህ ስለ ሳይኮ ምን አይነት ዲፊኒሽን አለው የሚለውን ያሰቡበት ነው ማለት ነው። ሌላ ሪሰርች ሜቶዶች እና ብራንቾችን እና ያለን አድርገን እንጨርሳለን ማለት ነው። ቀለል አድርጌ ነው ማስረዳችሁ። አሁን ሁሉችም ትምህርቶች ገብታችሁ ብታዩ ጥያቄ እንዴት እንደሚመጣና ቀለል ባለ መልኩ እናንተም በሚገባችሁ መልኩ እንዴት መረዳት እንደምትችሉ ማዘጋጀላችሁ ማለት ነው። ሻውን ወደ ቻፕተር 1 ንግባ። ቻፕተር 1 እንግዲህ ቻፕተር 1 ሞጁል ኢንትሮዳክሽን አለ እንታ ነው ታላችሁ ችግር የለውም። እንግዲህ ከዚህ ላይ የሚጠበቁባችሁ ኦብጀክቲቭዎች አሉ ወይም ዋና ዋና ነገሮች ምን ምን ማድረግ አለባችሁ ይሄንን ሲጨርሱ ማለት ነው። የመጀመሪያው ዲስክራይብ ቤዚክ ሳይኮሎጂካል ኮንሴፕትስ ይላል። የሳይኮሎጂካል ኮንሴፕቶችን ዲፋይን አድርጉ። ሳይኮሎጂ ምንድነው? ምን አይነት ነገሮችን ያካትታል የሚለው ማለት ነው። ሌላ ኮምፔርና ኮንትራስት አድርጋላችሁ ምንን ቲዮሪዎችን ማለት ነው። ቀለል አድርጋችሁ ይሄ በጣም ቀላል ነገር ነው። discuss different aspects of human development ምን አይነት ዴቨሎፕመንት ነው ሂውማን ያለው different learning theories-ዎችን motivational and emotional processes-ዎችን እነዚህን ሁሉ አጥኑ ምናምን ይላል። አሁን እኛ ምን ጨነቀንና እዚህ እንግባ። essence of psychology essence of psychology ምን ነገሮችን ያካትታል የሚለውን እስኪ ከዛ መጀመሪያው ላይ definition of psychology እና related concept ይላል። psychology ምን ምን ነገሮችን ይዛል የሚለውን እናጠናበት ነው እዚህ ላይ። እንግዲህ psycho የመጣው ከሁለት ቃል ነው ሳይቼና ሎጎስ ከሚሉ ማለት ነው። እንግዲህ እነዚህ ሁለት ኮንሴፕቶች ያዙ ፈተና ላይ ሊመጡባችሁ ስለሚችሉ ማለት ነው። ሳይቼ ሚንስ ማይንድ ሶል እና ስፕሪት ማለት ነው። ማይንድ ማለት አምሮ ነው፣ ነፍስ መንፈስ ማለት ነው። ሶስት ነገሮችን ያካትታል። ሎጎስ የሚለው ቃል ደግሞ ያው እንደምታውቁት ሎጎስ ማለት ከታች ክላስ ጀምረን የተማርነው ነው። ኖሌጅ ኦፍ ዲስኮርስ ማለት ነው። እንግዲህ ኖሌጅ ኦፍ ማይንድ፣ ኖሌጅ ኦፍ ሶል፣ ኖሌጅ ኦፍ ስፕሪት ማለት ነው እንግዲህ ብዙ ጊዜ በማን ይወከላል? ጺ በመትባለው በዚህች PSI ተብላ በመትወከለው በዚህች ሶ በመትመስለው ፊደል በአማርኛው ሶ በመትመስለው ይወከላል ማለት ነው። ይቺን ከያዛችሁ እንደ አበ ዲፊኒሽን there are 3 aspects of science behavior and mental processes የሚያካትቱ የሳይኮሎጂ አስፔክቶች አሉ። ሳይንስ ምንድነው? behavior ምንድነው? mental process ምንድነው? mental process ማለት covert የሆኑ ባህሪያቶችን የሚያሳይ ነው። የውስጠኛውን ማለት ነው። mental process ማለት የውስጠኛውን። behavior ደግሞ external ነው። overt ማለት እና overt እና covert እስከ chapter 7 ድረስ አብራዋችሁ ይዘልቃሉ እና እነዚህን ቃላቶች ያዙ። overt ማለት የውጭኛውን አካል ነው። ለምሳሌ ስንበላ እንታያለን፣ ስንናገር እንታያለን፣ በቃ የውጭ የውጭውን ማለት ነው። covert ማለት ደግሞ የውስጥ። አሁን ለምሳሌ አንድ ሰው ምን እያሰበ እንዳለ ማወቅ አትችሉም አይደለም? ያን ማለት ሳይንስ ማለት ደግሞ ያው ሲስተማቲክ ሜቶድ ነው። ስተዲ ኦፍ ቢሄቪየር ሜንታል ፕሮሰስ ሂውማን ኤንድ አኒማል ሚለው የሚያጠናለን ነው ማለት ነው። ክቡራን ዩቲዩብ ቻናል ቤተሰቦች እንግዲህ እነዚህን ከያዛችሁ ወደ ምርጥ የሆነው ኮንሴፕት ወደ ጎል ኦፍ ሳይኮሎጂ እንግባ። ጎል ኦፍ ሳይኮሎጂ ወደ አራት የሚሆኑ ምርጥ ምርጥ ፈተና የሚመጡባቸው ኮንሴፕቶች አሉ። እነዚህ ኮንሴፕቶች ቀለል አድርጌ ላሳያችሁ። ፎር አራት ጎል አለው ሳይኮሎጂ። የመጀመሪያው ዲስክሪፕሽን፣ ከቃሉ እንደምንረዳው ዲስክራይብ ማድረግ ማለት ነው። አንድ ነገር what is happening ብለን
من يتفتر أنا من يتدرج أنا بلن explain ما درج describe ما درج ما explanation دمو causeون ما causeنا effect ما simple بونك على description مالت what happening explanation مالت what is the cause to happen يعني نقدر يتفتر من أين تكوزه له prediction مالت دمو لو ديفيت من يتفتر يشلال بلن الناس وانو control دمو انديت النقاط أربعون قد يعني نقدر فترول ويم لو ديفيت يتفتر يشلال سلازي نديت النقاط أربعون ميلون من هذا نعم بتنو قد يمجم مرة portions انقبا description hey observing and observing the behavior and noticing everything about it. قد observe أدرجن what is happening بلن من يتفتر أنا من يتدرجن بلن من الناس بو من نايو نقرن description من لو مالد simply هينيو what is happening بميلو كالما يزن جلال description explanation دمو why is it happening لمن دن يتفتر why ميل كال كال وزن effect على مالد نو بلن لابقابات سلازي reason نو مالد hey what is the reason behind disease بلن من نات أنا ونو مالد ديلا سوستنيو prediction ميلو prediction مالت انجدي كبران يوتيوب شانال بيت سوش prediction مالت من دنو future predict مادرق مالت كالو كالو اندي من الردو future من بفuture من اللي فتر اندي ميشل مجمت اندي مالت انجدي future من اللي فتر يشلال بلن بسايكولوجيكال reasoning من اللي فتر من ناوقون control دقمو how can it be changing اندي تنو لنو قداترو من شراو behavior change تيادر اتلايو psychological thingoch change siyadergu ndet no minnawqachu ndet no minnqotatarachu milawun minnaybet sebna lela and net 3 lay singeba historical background and major perspectives in psychology la ehinyaw degmu psychology min aynet amatatne yemataw kawun befit man no ndifetter mekniyat yewunu le psycho mefetter le psycho mintat mekniyat yewunu ማን ነው እንግዲህ ሳይኮሎጂ በጣም አዲስ የሆነ ፊልድ ነው በቅርቡ የመጣ 125 አመታት ብቻ ነው ያለው ቢጋን ሳይንስ በ1879 ነው የተጀመረው ሌፕዚንግ ጀርመን ውስጥ ማለት ነው ጀርመን ውስጥ ነው የተጀመረው እንግዲህ with the establishment of psychology laboratory in University of Leipzig by Wilhelm Wundt አለይ ወንድ ልጅ ባለው ሰውዬ ብዙ ነገር ለሳይኮሎጂ መዳበር ተጠቃሚ ታድርጓል በጣም ዋና በጣም ከፍተኛ ቦታ የሚሰጠው ሳይኮሲ እናሳ ማለት ነው ወንድ ልጅ ባለው እንግዲህ ስኩሎችን እስኪ ስኩል ኦፍ ታውት ማለት እንግዲህ ሲስተም ኦፍ ቲንኪንግ አባውት ኤ ሰርቴን ኢሹ ነው ለምሳሌ ሳይኮሎጂ ምንድነው እንዴት ነው አመጣጡ የት ነው የሚሄደው ምን ነገሮችን ያጠናል ሁሉም እንደዚህ የሚለው ነገር ምንዳስስበት በማን ነው ስኩል ኦፍ ታውት ማለት ነው እንግዲህ early እና modern ተብሎ በሁለት ይከፈላሉ early ማለት የበፊቶቹ ናቸው modern ማለት ደግሞ አሁን ያለንበት thinking ነው ማለት ነው earlyዎች አልፈዋል ከአሁን በፊት ሰው ተጠቅሞባቸው አልፈዋል አሁን እንድትጠናት ነው ተጠቅሞባቸው modern ግን አሁን ባለንበት ዘመን እየተገበረ ያለነው ነው ማለት ነው simply እና early schools ወደ 5 አካባቢ አሉ የመጀመሪያው structuralism ይባላል አምስቶቹ ውስጥ የመጀመሪያው ስትራክቸራሊዝም ይባላል ስትራክቸራሊዝም ማለት ስትራክቸር ኦፍ ማይንድ ከስሙ እንደምንረዳው ስትራክቸር ኦፍ ማይንድ ማይንድ ምን አይነት ቅርጽ አለው ምን አይነት ኢሜጅ ምን አይነት ፊሊንግ ምን አይነት ሴንሴሽን ነው ምናሳየው ማይንድ ውስጥ የሚለውን ምናጠናበት ነው most of the time ከዚህ ላይ ፈተና ታይዞ ይመጣባችሁ ኢንትሮስፔክሽን የሚለው ዩቲዩብ ቻናል ቤተሰብ ኢንትሮስፔክሽን ማለት ኢንዋርድ ቲንኪንግ ማለት ነው ወደ ውስጥ ምን ማድረግ ማንሰላሰል ወደ ውስጥ ማሰብ ወደ ውስጥ ማዘውተር ማለት ወደ ውጭ ሳይሆን ውስጣችን ላይ ስትሬንግዝ ውስጣችን ላይ ማሰብ ማንሰላሰል እንደማለት ነው እና ኢንትሮስፔክሽን ማን ላይ ነው ያለው ማን ላይ ነው ዲስከቨር የተደረገው ሚለውን ይዛላችሁ ማለት ነው ሌላ ሁለተኛ ጥያቄ የሚመጣ የሚሽለው ማን ነው መስራቹ ማን ነው መስራቹ ከተባላችሁ ኤድዋርድ ሂችነር ብላችሁ ይዟላችሁ ይሄ ሰው ይሄ የማን ተማሪ ነው የነበረው የዊሊያም ሙንድት ተማሪ ነው ማለት ይችን ከያዛችሁ ፈተና በቀላሉ ትመልሳላችሁ ማለት ፋንክሽናሊዝም ደግሞ አሁን ከስሙ እንደምንረዳው ስለ ፋንክሽንስ ኦፍ ማይንድ ነው ስለ ማይንድ ፋንክሽን ማለት ዩቲዩብ ቻናል ቤተሰብ እንግዲህ ፋንክሽን ማለት ጥቅም የሆነ ጠቀሜታ አፕሊኬሽን ደግሞ ይሄ እንግዲህ ያጠናው ሰውዬ ዊሊያም ጄምስ ይባላል የቀድሞ ኤድዋርድ ሂችነር ብለናል ከዚህ ላይ ማለት ነው አሁን ደግሞ ከዚህኛው ላይ ዊሊያም ጄምስ ይባላል ስማቸውን የሰዎችን ይዛላችሁ ማለት ነው
ተሰውዬ the first American psychologist and author of the first psychology text. የመጀመሪያው ሳይኮሎጂ መጽሐፍ የጻፈው ማን ነው ከተባላችሁ ዊሊያም ጄምስ። እንግዲህ ዊሊያም ሙንድት የሚባለው the father of psychology ነው። ይሄኛው ደግሞ የመጀመሪያው ሳይኮሎጂ መጽሐፍ የጻፈና የመጀመሪያው የአሜሪካ ሳይኮሎጂስት ማን ነው ከተባላችሁ ዊሊያም ጄምስ ትላላችሁ ማለት ነው። ይሰውዬ እንግዲህ ስለ ፋንክሽን ኦፍ ማይንድ ነው ያጠናው ማለት ነው። ይሄ most of the time እንግዲህ ፋንክሽናሊዝም ብዙ ጊዜ እንት የሚለው ስለ አዳፕቴሽን የሚያጠናው ማይንዳችን እንዴት ሰራውንዲንጉ አካባቢያችን ሰዎችን የተለያዩ ነገሮች እንዴት አዳፕትም ያረጋል የሚለውን መናጠናበት በማን ነው በፋንክሽናሊዝም ነው። ስለ አዳፕቴሽን የሚያወራው ማን ነው ከተባላችሁ በፋንክሽናሊዝም ትላላችሁ ማለት ነው። ሶስተኛዎች ጌስታልት ሳይኮሎጂ ይባላል። እነዚህ ጌስታልት ሳይኮሎጂ የሚባሉት ነገሮች ምንድናቸው? ዘ ስተዲ ኦፍ ሆል ማይንድ ነው። አጠቃላይ ማይንድን ስፔሲፊክ የሆነችውን ፓርት ሳይሆን አጠቃላይ የማይንድን ስትራክቸር ማጥናት ማለት ነው። ይህ እንግዲህ ፎርም ሆል ኮንፊግሬሽን ማለት ነው። ጌስታልት የሚለው ቃል የጀርመን ቃል ነው። ፎርም ሆል ኮንፊግሬሽን ማለት ነው። ፓተርን ማለት ነው። እንግዲህ አጠቃላዩን ፓርት ነው ሞስት ኦፍ ዘ ታይም ይሄ የሚያጠናው ማለት ነው። ጌስታልት ሳይኮሎጂስቶች ሌላ የሚያጠኑት ነገር ምንድነው? ስለ ኮንሺየስነስ ወይም ስለ ንቃተ ህሊና ንቁ ስላልሆነው ፓርት ሳይሆን ንቁ ስለሆነው ፓርት ነው ሞስት ኦፍ ዘ ታይም የሚያጠኑት ማለት ነው። እንግዲህ እስካሁን ያየናቸው ስለ ኢንተርናል ፓርት ነው ያየን ያለነው ስለ ውስጠኛው ማለት ነው። የመጀመሪያው ስትራክቸራሊዝም አለ፣ ከዛ ፋንክሽናሊዝም፣ ከዛ ጌስታልት። እነዚህ ሶስቶች ስለ ኢንዋርድ ስለ ውስጣችን ብቻ ነው ስለ ውስጠኛው የማይንድ ክፍል ነው እያጠናን ያለነው። ነዚህን ትይዛላችሁ ማለት ነው። ስለ ኮንሲሽዮስ ፓርት የሚያጠነው ማን ነው ከተባላችሁ ጌስታልት ትላላችሁ። መስራቹ ደግሞ ማን ነው? በ20ኛው ሴንቸሪ ነው የተመሰረተው። በማን? ማክስ ዌርዝሚር ብላችሁ ትይዛላችሁ ማለት ነው። የእያንዳንዶችን መስራች ትይዛላችሁ። ሌላ ወደ አራተኛው ስንሸጋገር ቢሄቪየሪዝም ይባላል። ይሄ ቢሄቪየሪዝም ደግሞ ስለ ኦብዘርቬብል እና ሜዥሬብል ስለሆነው ፓርት ነው የምናየው ማለት ነው። ስለ ኦብዘርቬብል እና ሜዥሬብል እንግዲህ ስካውን ያየነው ስለ ኢንተርናል ፓርት ነበር። ይሄኛው ደግሞ ኤክስተርናል ፓርት ነው እናጠናበት ማለት ነው። ቢሄቪየሪዝም ኤክስተርናል ፓርት ነው። መስራቹ ማን ይባላል? ዋትሰን። ያንኛው ማክስ ዌርዝሚር ብለን ነበር። ሁለተኛው ላይ ፋንክሽናሊዝም ደግሞ ማን ብለን ነበር? ዊሊያም ጄምስ ማለት ነው። የመጀመሪያው ላይ ደግሞ ያየነው ሰው አለ ላይ ኤድዋርድ ቲችነር ማለት ነው። የወንድ ተማሪ ነው የነበረው እና እዚህ ላይ ቢሄቪየሪዝም ልታዩልኝ የሚገባው ነገር አንደኛ ኤክስተርናል ፓርቱን ነው። እንደ ሶስቶች ካሁን በፊት ሶስቶች እንዳየናቸው ኢንተርናል ፓርቱን አይደለም። ነገር ግን እስካሁን ደግሞ ያየናቸው አራቶች ስለ ኮንሲሽዮስ ነው ሞስት ኦፍ ዘ ታይም የሚያጠኑ ስለ ኮንሲሽዮስ ማይንድ ማለት ነው። ይሄኛው ግን መጨረሻው ለየት የሚለው ሳይኮ አናላይሲስ የሚያጠነው ስለ አንኮንሲሽዮስ ነው። ሲግመንድ ፍሮይድ ይባላል መስራቹ ማለት ነው። አንኮንሲሽዮስ ፓርት ነው ከአራቶች ከአምስቶች የሚለየው አንኮንሲሽዮስ ፓርት ማጥናቱ ነው የሳይኮ አናላይሲስ የምንለው ማለት ነው። ሲምፕሊ ይሄ የሚለየው በአንኮንሲሽዮስ ፓርት ነው። ቢሄቪየሪዝም ደግሞ የሚለየው ከሶስቶች ከመጀመሪያዎቹ ሶስቶች ምን መሆኑ ነው? ኤክስተርናል ፓርት ማጥናቱ፣ ኢንተርናልን ሳይሆን ኤክስተርናል ፓርት ማጥናቱ። እንት ይዛላችሁ ይህች ናት ፈተና ብዙ ጊዜ የምትመጣው። ይሄን ካያችሁ ወደ ሞደርኖች ደግሞ እንግባ። ሞደርን ማለት በአሁኑ ሰዓት ያሉ ስኩል ኦፍ ታውቶች ናቸው ሞስት ኦፍ ዘ ታይም። ኤስል ደግሞ ካሁን በፊት ያሉት አይተገበሩት ኤርሊ ስኩሎች አንድ የው 100 በ100 ጠፍተዋል ማለት አይደለም፣ ይተገበራሉ ማለት ነው። ይሄን ልትይዙ ይገባል። እንግዲህ ከሞደርን ሳይኮሎጂስቶች አንደኛው ሳይኮዳይናሚክ ፐርስፔክቲቭ። እንግዲህ ሳይኮዳይናሚክ ፐርስፔክቲቭ ከሳይኮ አናላይቲክ ጋር ሞስት ኦፍ ዘ ታይም ይቀራረባል። ምክንያቱም መስራቹ አንደኛ ፍሮይድ ነው። ሞስት ኦፍ ዘ ታይም ከፍሮይድ ቲዮሪ ነው የሚነሳው ማለት ነው። ሳይኮ አናላይቲክ ቲዮሪዎች ምን ነው የሚያረጉት? ኢንፍሉዌንስ ኦፍ አንኮንሲሽዮስ ሜንታል ቢሄቪየር። እንግዲህ ሳይኮ አናላይቲክ ማለት አንኮንሲሽዮስ ፓርት ነው ብለን ቅድም አይተነዋል። ስለሱ ነው ሞስት ኦፍ ዘ ታይም የሚያጠናው ማለት ነው። ሌላ ቢሄቪየራል ፐርስፔክቲቭ ይባላል። ቢሄቪየራል ማለትም ከዛ በፊት ሮል ኦፍ ቻይልድሁድ ኤክስፒሪየንስ ኢን ሻፒንግ ኦፍ አዳልት ፐርሰናሊቲ፣ ሮል ኦፍ ኢንተርፐርሰናል ኮንፍሊክት፣ በእኛ መካከል ያለው በሰዎች መካከል ያለው በውስጣችን እንማታለን። ብዙ ጊዜ አንዱን ይሄን ልስራ ይሄን አልስራ ይሄን ልስራ ይሄን አድርጋ ይሄን አላድርግ ያልን ብዙ ጊዜ እንማታለን እና እሱ ምን ያህል ኢንፍሉዌንስ ያሳድርብናል የሚለውን ምናየበት ነው ማለት ነው። አንኮንሲሽዮስ የሆነ ፓርት ምናየበት ነው ሳይኮ ዳይናሚክ ፐርስፔክቲቭ። ይችን ከያዛችሁ ትበቃችኋለች።
behavioral perspective የምንለው ደግሞ እንግዲህ ከbehaviorism ጋር most of the time የሚቀራረብ ነው። ነገር ግን ከዚህ ላይ ምንድነው ስለ reward እና punishment ያጣናል። reward እና punishment ማለት ያው chapter እና ስሪ ላይ በደንብ ማሩታላችሁ። ለሆኑ ግን መግቢያ ነገር ልስጣችሁ። behavioral perspective reward እና punishment ይባላል። አንድ ነገር እንድትሰሩት ሰው አነቃቃችሁ ይሄ ቆጥሩ ነው አንበሳ ጀግና በርቱ ጎበዝናችሁ ትለያላችሁ ካላችሁ ሰው በጣም ለመስራት ትፈልጋላችሁ ትነቃቃላችሁ ይሄ reward ይባላል። punishment ደግሞ እንዳትሰሩት ለምሳሌ ፋዘራችሁ ቢገርፋችሁ ወይም በጣም አንድ ሰው criticize ቢያደርጋችሁ ከዛ በኋላ ለተውት ይችላል ይሄ punishment ይባላል። እንግዲህ reward እና punishment positive እና negative ተብለው ይከፈላሉ በሁለት እሱን ሞል በኋላ ሌላ ቪዲዮ ማሳያችሁ ይሆናል ማለት ነው። ቸርቱ እና ስሪ ላይ ስለምትማሩ ሌላ ሂዩማኒስቲክ ፐርስፔክቲቭ ይባላል። እንግዲህ ከስሙ እንደምትረዳው human behavior is not determined by either unconscious dynamics or environment. Rather it emphasizes uniqueness of human and focus of human values subjective experience. እንግዲህ subjective experience ምንድነው የሰው ያመጣጡ ምንድነው ፍላጎቱ ምን አይነት ነገር ነው እየሰራ ያለው የሚለውን ነገር ነው most of the time ከዚህ ላይ የምናየው እንጂ ከኢንቫይሮንመንቱ እና ከአንኮንሺየስ ፓርቱ ምናምን አይደለም ምንጨነቀው ማለት ነው። እንግዲህ ኢንቫይሮንመንት ያልኳችሁ ቢሄቪየሪዝምን ያጠቃልላል። አንኮንሺየስ ያልኳችሁ ደግሞ ሳይኮዳይናሚክን ያየረው ማለት ነው። እሺ ኮግኒቲቭ ፐርስፔክቲቭ ይባላል። ኮግኒቲቭ ፐርስፔክቲቭ ማለት ደግሞ pupils how people reason remember understand language solve problems explain እንግዲህ እነዚህ ነገሮች ነው እንጂ የሚያጠናው ስለ mental process ነው most of the time ይሄ የሚያጠናው እንጂ ስለ ሌላ ነገር more interested ስለ mental process ምን አይነት አስተሳሰብ ነው ያለው አንቺ ምን አይነት ውስጥ እይታ ነው ያለው የሚለውን mental process ይሄ የሚያጠናው ማለት ነው። biological የሚለው ደግሞ ከቃሉ እንደምትመኙት እንደምትረዱት ባዮሎጂ ማለት ስነ ህይወት ነው። ስለ ህይወት ያለው አካል ምን ያስባል ነው የሚያጠና ነው ማለት ነው። body events or functions of the body affect behavior feeling and thoughts ይላል። various billion chemicals of psychological processes such as learning performance of perception of reality ምናምን ይላል። ይሄ ደግሞ ምንድነው መሰላችሁ እንዴት ነው የሰውነታችን አካል ክፍሎች አፌክት ሊደረጉ ይችላሉ በኬሚካሎች ብሬናችን ምን አይነት ነገር ያመነጫል ምናምን የሚሉትን ምናይበት ፓርት ነው ማለት ነው። ሌላው ሶሾ ካልቸራል ፐርስፔክቲቭ ይሄ ደግሞ ከሰሞኑ እንደምንረዳው ሶሻል እና ካልቸራል ላይፍ የሰዎች ኢንተራክሽን ከሌሎች ሰዎች ጋር እንዴት ነው አፌክት ሊያደርግ የሚችለው ሳይኮአችን ማለት ነው። ለምሳሌ ሶሻል እና ካልቸራል ፋክተሮች አሉ። ኤፊሽ ካኖት ሊቭ ዊዛውት ዋተር ሂዩማን ቢሄቪየር ካኖት ቢ አንደርስቱድ ዊዛውት ሶሾ ካልቸራል ኮንቴክስት ይላል። ለምሳሌ ይሄን ለማለፍ ፈልጎ ነው የሰው ልጅ ዲተርማይን ልታደርጉት የምትችሉት በምኑ ነው በሶሻል እና በካልቸራል ኢንተራክሽን በሚለው ለማየት እንግዲህ 1.4 ላይ ስንገባ የዩቲዩብ ቻናል የቤተሰቦች ብራንቾች እናገኛለን። ብራንች ማለት ቅርንጫፍ ወይም ፓርት እንደማለት ነው ወይም ሳፊል እንደማለት ነው። ብራንቾች ስንት ናቸው የሚለውን እስኪ እንግዲህ ብራንቾች እዚህ ላይ most of the time በትንሹ ነው የገለጸላችሁ። ብዙ ብራንቾች አሉ ወደ 22 በላይ ብራንቾች አሉ። ነገር ግን ከዚህ ላይ በትንሹ ፊልዶችን ተሳርጉ አንደኛው ዴቨሎፕመንታል ሳይኮሎጂ ነው። ይሄ ስለ ዴቨሎፕመንት ስለ ፊዚካል ኮግኒቲቭ ሳይኮሎጂካል ቼንጅስ አክሮስ ላይፍ ስፓን እንግዲህ ስናድግ በፊዚካል ስናድግ በኮግኒቲቭ ማለት በነገራችን ላይ ማወቅ እውቀት እንደማለት ነው። በሱ ስናድግ ሳይኮሎጂካል ቼንጃችን ሲለወጥ በህይወታችን ማለት ነው። ይሄም ያጠነው ዴቨሎፕመንታል ሳይኮሎጂ ማለት ነው። በላይፍ ስፓናችን በላይፍ ሰርክላችን ውስጥ ምናካሄደው ለውጥ እንደማለት ነው። ሌላ ፐርሰናሊቲ ሳይኮሎጂ ይባላል። የፐርሰናሊቲ ሳይኮሎጂ ደግሞ ስለ ኢንዲቪጁዋሎች ካራክተሪስቲክስ ነው። ካራክተሪስቲክስ ኦፍ ኢንዲቪጁዋልስ ብሎ ፈተና ላይ ከመጣባችሁ ይሄን ነው። ለምሳሌ የሰዎች ካራክተሪስቲክስ ሰልፍ ኮንሴፕት ሊሆን ይችላል፣ አግሬሽን ሊሆን ይችላል፣ ሞራል ዴቨሎፕመንት ሊሆን ይችላል። እነዚህ ፐርሰናል ሳይኮሎጂ ውስጥ የሚመደቡ ናቸው ማለት ነው። ሌላ ሶሻል ሳይኮሎጂ እንግዲህ ከስሙ እንደምትረዱ ሶሻል ማለት ማህበረሰባዊ እንደማለት ነው። ኢንተራክሽን ማለት ነው። relationship social perception ማለት YouTube channel ነው። ሌላ አክሮስ ይሄ ክሮስ ካልቸራል ሳይኮሎጂ ክሮስ ካልቸራል ማለት አንድ ካልቸር የዘለለ እንደማለት ነው። role of culture in understanding behavior thought and emotion እንግዲህ በካልቸር ውስጥ ለምሳሌ አሁን አንድ ሰው አብሮ መብላትን በጣም ያዳበረ ካልቸር ውስጥ ካደገ ብቻውን ለመብላት ይቸገራል ማለት ነው።
እና እንደዚህ አይነት ፖስት ካልቸራል ሳይኮሎጂ የሚያጠናው ፓርት ሌላ ምን አለ መሰላችሁ ኢንዱስትሪያል ሳይኮሎጂ ይባላል ኢንዱስትሪያል ማለት ደግሞ ከስሙ እንደምንረዳው ስለ ኢንዱስትሪ ነው የሚያጠናው ኢንዱስትሪ ኢን ኦርጋናይዜሽንስ ቱ ኢንክሉድ ቱ ኢንክሪስ ፕሮዳክቲቪቲ ኦፍ ዳት ኦርጋናይዜሽን ፎረንሲክ ይባላል ደግሞ እሺ ፎረንሲክ ደግሞ ምን ማለት ነው መሰላችሁ ፎረንሲክ ሳይኮሎጂ ማለት ሳይኮሎጂካል ፕሪንሲፕሎችን ለሌጋል ሲስተም መጠቀም ለምሳሌ ፖሊስ ለቴስቲሞኒ ምናምን መጠቀም ማለት ይሄ ስለ ሌጋል ሲስተም ስለ ህግ ነገር ያጠና ነው ሌላ ኤዱኬሽናል ሳይኮሎጂ ይባላል ይሄ ደግሞ ከስሙ እንደምንረዳው ትምህርታዊ እንደማለት application of psychological principles and theories of improving educational process of including curriculum teaching administrative of academic programs ይላል ስለነዚህ የሚያጠና ሌላ ሄልዝ ሳይኮሎጂ ይባላል ይሄ ደግሞ ስለ ጤና ነው ብዙ ጊዜ አሁን እስካሁን ከታዘባችሁ ከሆነ ከስም ጋር የተያያዘ ነው አብዛኛው ትርጉሙ ስሙን እንታውቁት ሆነ ሄልዝ ማለት ጤና ማለት መሆኑን እንታውቁት ሆነ በቀላሉ መፍታት ይችላል ማለት ነው ጤና ከሆነ prevention of treatment of physical illness ነው ማለት ነው በቀላሉ clinical psychology የሚባል ደግሞ አለ ይሄ ደግሞ ያው ስለ ክሊኒክ ማለት ነው ስለ ሆስፒታል prevention of diagnosis treatment of psychological disorders ማለት ነው counseling psychology ደግሞ counsel ማለት ማማከር ስለሆነ same it is the same to clinical psychology ከክሊኒካል ሳይኮሎጂ ጋር ተመሳሳይ ነው ይላል ነገር ግን የሚለየው ምንድነው እንስ ያለ ነው less severe problem ለምሳሌ አሁን አምሮአችሁ ተጎድቶ በጣም ታማችሁ ብትሄዱ በማን ተታከማላችሁ በክሊኒካል ሳይኮሎጂ ማለት ነገር ግን በተወሰነ መልኩ አምሮአችሁ ነገር ግን በምክር ሚዲም ቢሆን ያን ነገር ምን ታረጋላችሁ በካውንሲሊንግ ሳይኮሎጂ ታድኑታላችሁ ማለት በምክር ሪሰርች ሜትሪክስ ኦፍ ሳይኮሎጂ ይባላል ሪሰርች ሜትሪክስ ካም በፊት ለምታውቁት የሶሻል ተማሪ ሆናችሁ ጂኦግራፊ ላይ ተምራችሁታል የናቹራል ተማሪዎች ደግሞ ባዮሎጂ ላይ ተመራችሁታል ማለት ነው ግሬድ 11 እና 12 ላይ ስለዚህ ያው ሳይንቲፊክ ሜቶድ ቲዮሪ እና ሃይፖቴሲስን ሞር መጀመሪያ እስኪ እናስቀድ ሳይንቲፊክ ሜቶድ ማለት ዘ ፕሮሰስ ኦፍ ቴስቲንግ አይዲያስ ኦር ሲስተማቲክ ኦብዘርቬሽን ኤክስፐሪመንት እና ስታቲስቲካል አናላይሲስ ይላል እነዚህን አድርገን ምናጠናበት ሲስተም ሳይንቲፊክ ሜቶድ ይባላል ቲዮሪ ደግሞ ምንድነው መሰላችሁ ኢንተግሬትድ ሴት ኦፍ ፕሪንሲፕልስ አባውት ኦብዘርቭ ፕራክቲስ እንግዲህ ፋክት አለ የሆነ እውነት አለ ኢንተግሬት ሆኖ በፕሪንሲፕል መልክ ተቀምጦ ምናገኘው ምን ብለን እንጠራዋለን ቲዮሪ ብለን እንጠራዋለን ሃይፖቴሲስ ማለት ደግሞ መላመት ስለሆነ ቴንታቲቭ ፕሮፖዚሽን ቴንታቲቭ እንግዲህ ፕሮፖዚሽን ማለት ማትስ ላይ ተማራችሁት ትሩ ኦር ፎልስ ሊሆን የሚችል ማለት ነው ፕሮፖዚሽን ወይም ስቴትመንት ማለት ትሩ ኦር ፎልስ ሊሆን የሚችል ቴንታቲቭ የሆነ እንግዲህ ሁለት እና ሶስት የሆኑ ምኖችን ቫሪያብሎችን የሚያጠና ሪሌሽንሺፕቸው ማለት ከዛ ሜጀር ታይፕስ ኦፍ ሪሰርች ሜቶድስ ይባላሉ ሪሰርች ምን ምን ነገሮችን ያካትታል የሚለውን ምናይበት ፓርት ነው ይሄኛው እንግዲህ ዩቲዩብ ቻናሌ ቤተሰቦች ወደ መጨረሻው ፖርሽን እየደረስን ነው ዲስክሪፕቲቭ ሪሰርች ይባላል እንግዲህ ቀድም ዲስክሪፕቲቭ ላይ ዲስክሪፕሽን ኤክስፕላኔሽን ኮንትሮል እና ፕሬዲክሽን በየያሳዩዋቹ ኮንሴፕቶች ነው ከዛ ጋር ይመሳሰላል ዲስክራይብ ማድረግ ማለት type of research simply record ማድረግ ወይ what is happening የሚለውን observe ያደረግነው ነገር ምን ማድረግ ነው record አድርገን ማስቀመጥ ማለት descriptive research methods include naturalistic observation case study እና survey የሚባሉ ሶስት ነገሮችን ይይዛል እንግዲህ ከዚህ ላይ ለትይዙ የሚገባው ለፈተናችሁ ምንድነው descriptive research ማለት what is happening የሚለውን ምናይበት record ምናደርግ ምን እየተደረገ ነው የሚለውን record አድርገን ምን ይዝበትና እንደሆነና በሶስት እንደሚከፈል ነው አንደኛው observation case study እና survey እንግዲህ observation ወይም naturalistic observation ማለት መመልከት ነው which the subject are observed in their natural environment to get a real not artificial picture of what እንግዲህ የሆነ behavior አለ የሆነ ጸባይ አለ የሆነ ነገር እየተደረገ ነው በአካባቢያችን ያንን ነገር መመልከት ማለት ለምሳሌ የሆነ ድርጊት እየተፈጠረ ወይም የሆነ ስህተት ነገር እየተሰራ በአካባቢያችን ማይደረግ ነገር ሊሆን ይችላል እየተደረገ ሊሆን ይችላል እሱን መፍታት ያለብን ነገር እንመለከተዋለን መጀመሪያ ከዚህ ስተዲ ማለት ደግሞ ምንድነው በግሬተር ዲቴል እንግዲህ ኢንዲቪጁዋሎች ጥልቅ በሆነ ነገር ያንን ነገር እንረዳዋለን አንዷን ሲንግል ኢንዲቪጁዋል ወስደን ያንን ነገር ምን እንረዳው ምን አይነት ነገር ምን እየተደረገ ምን ይሆናል
እንግዲህ ከዚህ ላይ ማነጻጸርላችሁ ነገር ምንድነው ናቹራሊ ኦብዘርቬሽን ይሄ ምንናየው ሞር ብዙ ሰፊ የሆነ ነገር ነው ኢዚ ሊሚቴሽን ምንድነው ጉዳት አለው የናቹራሊስት ኦብዘርቬሽን ምክንያቱም ናቹራል ኦብዘርቨር effect animal people who know they are being watched maybe behave artificially እንግዲህ አሁን ለምሳሌ የሆነ ሳምፕል ለመውሰድ ያንን ነገር ስንቀርጸው በካሜራ ሊሆን ይችላል በተለያዩ ነገሮች ስንረዳው እንደ አርቲፊሻል ነገር መስሎ አክት ሊያደርጉ ይችላሉ ማለት ነው ምክንያቱም ስለሚያውቁት ያንን ነገር አስቀድመው ካሳየናቸው ወይም አስቀድመው የሚያውቁት ከሆነ ሪሰርች እየሰራ እንደሆነ ሪሰርች ያደረገ እንደሆነ የሚያውቁት ከሆነ አክት ሊያደርጉ ይችላሉ ውሸታቸው ሊሆን ይችላል ለምሳሌ ስንት ልጅ አለ ብለን ስንጠይቀው አንድ ሰው አምስት ልጅ ያለው እርዳታ ፈልጎ ከሆነ 15 ልጅ አለ ሊል ይችላል ማለት ነው። ለዚህ አይነት ነገር አድርጋችሁ ትይዛላችሁ። ሌላ ኬዝ ስተዲ የሚባለው ነገር ኢዝ ፕሮቫይድ ስትሬሚዩስ አማውንት ኦፍ ዳታ አባውት ሲንግል ኬዝ እንግዲህ እቺ ስለ ሲንግል ነው ይሄኛው ስለ ብዙ ነገር ነው ናቹራሊስቲክ ኦብዘርቬሽን ይሄኛው ኬዝ ስተዲ ግን ስለ ሲንግል ነገር ነው የሚያጠነው ማለት ነው። ዲዛድቫንቴጁ ምን መሰላችሁ ሁሉ ነገር አፕላይ አደረግም ካንት አፕላይ ቱ ሪዛልትስ ቱ አዘር ሲሚላር ለምሳሌ አሁን ስለ አንድ ቤተሰብ ያጠናን ስለ የሌላው ቤተሰብ በዛ ተመሳሳይ ሙድ ላይ ሆነ ይችላል ማለት ነው ሳምፕሉን አንዱን ብቻ መውሰድ ማለት ነው የዚህ ስተዲ ማለት ጉዳቱ ምንድነው አንዱን ብቻ ስናጠናል ለሌላው ሁሉ አፕላይ ላይደረግ ይችላል ያን ሪዛልት ማለት ተመሳሳይ ስለሆነ የሰው ጸባይና የሰው ኑሮ ሌላ ሰርቬይ የሚባል አለ ይሄኛው ደግሞ ቬሪ ላርጅ ግሩፕ ኦፍ ፒፕል ውስጥ ምን ማድረግ ነው ሳምፕል እንትን ዳታን ኮሌክት ማድረግ ማለት ነው በጣም ብዙ ሰው ውስጥ it is useful to get information on private when covert behaviors and it addresses hundreds of people and one sample was done with all the same people it is disadvantage that it needs careful selection of representatives for example and class us men alle bilen nasib gobes tamari nacho amzanyu tamari bilen userna and one sample was done kullochin tamari represent yadergal bilen gobes no bilen binhed ምን አድቫንቴጅ አለው አንዱ ሌሎች ሁሉች ላይ ወጥ ለምሳሌ እንደ አጋጣሚ ሆኖ ሰነፍ ተማሪ ተመረጥ ነው ምን ክላሱ ሰነፍ ነው ልንለው እንችላለን ስለዚህ በጣም ጥንቃቄ የሚያስፈልገው እዚህ ላይ ነው ሰርቬይ ላይ ማለት ነው ሁለተኛው ኮንሴፕት ምንድነው የመጀመሪያው እንግዲህ ዲስክሪፕሽን ብለናል ሪሰርች ሜቶድ ላይ ሁለተኛው ኮሬሌሽናል ሪሰርች ይባላል ይሄ ኮ ማለት ምን ሁለት የተጣመሩ ነገሮች ማለት ነው ሪሌሽን ማለት የተዛመዱ እንደማለት ነው ሪሰርች እንግዲህ ሪሌሽንሺፕ ቢትዊን ቱ ኦር ሞር ቫሪያብልስ ነው ማለት ነው ሲምፕሊ ከትርጉም መረዳት እንደምንችለው ሁለት እና ሶስት ነገሮችን ሪሌሽንሺፓቸውን ምንና አውሃድበት ምንና አገናኝበት ኮንሴፕት ነው ማለት ነው እንግዲህ ለምሳሌ አሁን room temperature in room gender and so on for example researchers may be curious to know whether or not cigarette smoking connected to life expectancy ይላል እንግዲህ ለምሳሌ እንጀራ ስንበላ እንወፍራለን ብለን እናስብና እንጀራ መብላት ከመወፈር ጋር ያለው ዝምድና ምንድነው ሲጋራ ማጨስ ከለንግ ካንሰር ጋር ያለው ግንኙነት ምንድነው የሚለውን እናጠናበት ሪሌሽንሺፕ አንዱ ከሌላው ጋር ምን አይነት ሪሌሽንሺፕ አለው ነው ኤክስፐሪመንታል ምንለውና ሶስተኛው ኮንሴፕት ደግሞ ምንድነው cause and effect ማወቅ ማለት ነው simply cause and effect relationship between variables easy cause ማን ነው easy effect ማን ነው ብለን እናጠናበት ነው ማለት ነው ለምሳሌ አሁን የክላስ ሳይዝ ሲጨምር የተማሪዎች ፐርፎርማንስ የተማሪዎች ውጤት ይጨምራል ይቀንሳል ማለት ነው እናጠናበት ነው እንግዲህ ክላስ መጠኑ ሰፊ ሲሆን ሰፊ ክላስ ሲኖር ጠባብ ክላስ ሲኖር በተማሪዎች ላይ ምን አይነት ተጽዕኖ አለው ነው እናጠናበት ነው ማለት ነው መጨረሻው ኮንሴፕት ስቴፕስ ኦፍ ሳይንቲፊክ ሪሰርች ይባላል ስቴፖች አሉ። አመጀመሪያው ስቴፕ ዲፋይኒንግ ዘ ፕሮብለም ይባላል ሁለተኛው ስቴፕ ፎርሙሌቲንግ ዘ ሃይፖቴሲስ ይባላል እንግዲህ መጀመሪያ ሁሉም ቢሆን ፕሮብለም ነው የምናነሳው ችግራችን የመቀረፍ ያለበትን ችግር እናየዋለን ዲፋይን እናደርገዋለን ሁለተኛ ፎርሙሌት እናደርገዋለን ሃይፖቴሲሱን ማለት ነው ወይም መላምቱ ቴንታቲቭ አይዲያውን ፎርሙሌት እናደርገው ይሄ ሊሆን ይችላል ለምሳሌ እስኪ አንድ ሳምፕል ልውሰድና ላሳያችሁ ተማሪዎች በጣም ጭፍቅፍቅ ብለው ከአንድ ክላስ 150 ተማሪ ይማራልና ውጤታቸው ቀነሰ ብለን እናስብ እንግዲህ ፕሮብለሙ የውጤታቸው መቀነስ ነው እንግዲህ ምን ሊሆን ይችላል ምክንያቱ ብለን ፈለግንና ሃይፖቴሲሱ
የተማሪዎች ከአንድ ክላስ ብዙ ተማሪ መማር ከአንድ ክላስ ብዙ ተማሪዎች ነው መማራቸው ለውጤታቸው መቀነስ ጉዳት አስከትሏል ሚለውን ምናይበት ነው ሃይፖቴሲስ ምንለው ማለት ነው ወይ ክላሱ መስፋት ነው ወይ ተማሪዎች አለማጥናታቸው ነው ወይ ደግሞ የሆነ በተጓዳ የሚሰሩ ስራ አለ ይሄኔ ሁሉ መላመት ይባላል ማለት ነው ቴስቲፋይ ዘ ሃይፖቴሲስ ቴስት እናረጋዋለን ወደ ተግባር ለምሳሌ አንዷን እንወስዳትና ለምሳሌ አሁን የክላሱ መስፋት መጠበብ ከሆነ ሰፊ ክላስ ወስደን እንሞክሯቸዋለን ተማሪዎች ከዛ ለውጥ ከመጣ እሱ ነው ምክንያት እንላለን ተጓዳ ስራ ያላቸው ከሆነ ተጓዳ ስራቸው እንዲያቋርጡ እናረጋቸዋለን ከዛ በኋላ ሰናይ ለውጥ የሚመጣ ከሆነ እሱ ነው ችግሩ እንላለን ማለት ነው ይህ ዘ ሜን ፖይንት ዩቲዩብ ቻናል ላይ ሰዎች drawing the conclusion ይላል ይሄኛው ደግሞ ምንድነው draw ማድረግ ማለት አጠቃላይ conclude ማድረግ ማለት ያገኘነው ውጤት አለ ሃይፖቴሲሱን ተስተካክለ ግን ያገኘናል እሱን conclusion እንሰጣለን ይሄ ያልሆነበት ምክንያት እንደዚህ ነው ይሄኛው ደግሞ የሆነው ምክንያት እንደዚህ ነው በዚህ ምክንያት ሆኖ እንደዚህ ለክለኛው ውጤት የመጣው የሚለው እናያለን እዛ reporting result ይላል resultን ምን ማድረግ report ወይም መጻፍ resultን መጥቀስ ወይም መጻፍ ማለት ነው ይሄኛው ደግሞ መጨረሻ ምን ሰራው ስቴፕ ነው ስለዚህ እነዚህን አምስት ስቴፖች ይዛላችሁ መጀመሪያ ዲፋይን ፕሮብለም ታደርጋላችሁ ሃይፖቴሲስን ትሰራላችሁ ከዛ ቴስት ታደርጉታላችሁ ከዛ ድራው ኮንክሉዥን ከዛ ሪፖርት በጣም ሲምፕል እዛ ሳመሪው ላይ ሚላችሁ ነገር አለች እንታ ያላችሁ በጣም አመሰግናለሁ እስካሁን ስለተከታተላችሁኝ በመጨረሻ አንዷን ምክሬን ልሻችሁ ልለፍ ይሄ ምክሬ ምንድነው ብዙ ጊዜ ተማሪዎች በመታጠኑበት ሰዓት በትግል አይደለም ማጥናት ያለባችሁ ካሁን በፊት ኤክስፒሪየንስ ባይኖራችሁም ካሁን በፊት ምንም አትችሉ ብትሆኑ በቃ አንድ ነገር ልጨምር ብላችሁ ተነሱ መጀመሪያ ስትጀምሩ እጅግ በጣም ድብርት ይይዛችኋል ተማሪዎችንና ጥናት ከጀመራችሁ ከ30 እና ከ40 ደቂቃ በኋላ ወይም ከአንድ ሰዓት በኋላ ነው ዲፕ የሆነ ጥናት ብትጀምሩ እንጂ እስከዛ ካሁን በፊት ያላችሁ ኤክስፒሪየንስ እየታወሳችሁ ቀን ስትሰሩት የነበራችሁት ስራ ሌሊት ላይ ያለማችሁት ህልም ሁሉ ሲረብሻችሁ ነው የሚቆየው ጥናት ስትጀምሩና ቢያንስ እስከ 30 ደቂቃ በትግስት ጠብቁ ጥናት ላይ ማለት ነው ምክንያቱም እስከዛ ሰዓት አይገባችሁም አቴንሽናችሁ ተስቦ ነው የምትጀምሩት ከዛ በኋላ ነው ሰውነታችሁ ደከም ይላል ሲመጣ እየተረጋጋችሁ እየገባችሁ በጣም ዲቴል ኮንሴፕት እየተረዳችሁ የምትመጡትና ቶሎ ብላችሁ አትነሱ ጥናት ስትጀምሩ ቢያንስ ትክክለኛ ጥናት የምትጀምሩት ከ30 እና ከ40 ደቂቃ በኋላ ነው ማለት ነው በሳይንስ የተደገፈ ምክር ነው ይሄና ይሄን ነገር ተግብሩ በሌላ ቪዲዮ እስከምንገናኝ በጣም አመሰግናለሁ ጥር ምጥን ባለ መልኩ ይሄንን ያሳየዋችሁን ሞር ዲቴይሉን ኮንሴፕቱን ደግሞ ሞጁሉን ለማንበብ ሞክሩ በጣም አመሰግናለሁ እንደገባችሁ እንደተረዳችሁ ተስፋ አደርጋለሁ የተለያዩ ቪዲዮዎችን ግሎባል ትሬንዲንግ ኢኮኖሚክስን ኒኬቲቭ እንግሊዝ ፓርት 1 እና ፓርት 2 ደግሞ የተለያዩ ቪዲዮዎችን እየሰራው ነው ለቅቄያቸዋለሁም የለቀቋቸውም አሉ ወደፊትም ለቀቃቸዋለሁ ይህን ቻናል ያው ሳብስክራይብ ያላደረጋችሁ ልጆች ሳብስክራይብ ብታደርጉ በጣም ተጠቀማላችሁ አመሰግናለሁ በሌላ ቪዲዮ በነገው ዕለት እስክንገናኝ ሰናይ ጊዜን ተመኘው ቻው